በሲዳማ ብሔራዊ ክልላዊ መንግስት በክልሉ የሚገኙ የንግድ ማህበረሰቦችን በማስተባበር በአማራና በቤኒሻንጉል ክልል በውሃት መራሹ ጽንፈኛ ኃይሎች ለተፈናቀሉ የማህበረሰብ ክፍሎች የገንዘብና የአይነት ድጋፍ ማድረጉ ይታወሳል። የሲዳማ ክልል ሰላምና ጸጥታ ቢሮ በአማራና በቤኒሻንጉል ክልል ለተደረገው ድጋፍ አስተዋጽኦ ላደረጉ ለንግዱ ማህበረሰብ የሰላም አምባሳደርነትና ምስጋና መርሃ ግብር በአዋሳ ከተማ አካሂዷል። የምስጋናና የእውቅና ዝግጅቱ የተዘጋጀበትን ዓላማ የነገሩን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ናቸው። በቀጣይ በአፋር ክልል የተፈናቀሉ ወገኖችን መሰል ድጋፍ ለማድረግ ከንግዱ ማህበረሰብ ጋር ምክክር ማድረግ መቻሉን ተናግረዋል። ባለፈው በቤኒሻንጉልና በአማራ ክልል ተፈናቅሎ ላሉት ወንድሞቻችን ድጋፍ ለማሰባሰብ ታስቦ መጀመሪያ በመሰረተ ሀሳቡ ከንግዱ ማህበረሰብ ጋር የጀመርነው ስራ ነበረ። ያን ስራ በውጤታማነት በሁለቱም ክልል ላይ አጠናቀን ስንመጣ በሀብቱም ባለው ሙያም ለተሳተፈ በሙሉ እውቅናና ምስጋና ፕሮግራም ነው ዛሬው። በቀጣይም ደግሞ በአፋር አካባቢ በጸረ ሰላም ኃይሉ በህወሓት ተፈናቅሎ ያሉ ወገኖቻችን አሉ። ለእነዚህ ወገኖቻችንም እኛ ካልደረስንላቸው ማን አለላቸው በማለት የንግዱ ማህበረሰብ በራሳቸው ሀሳብ ተነሳሽነት ዛሬም አዲስ ምዕራፍ አዲስ ፕላን የጀመርንበት ሁኔታ ነው ያለው። የንግዱ ማህበረሰብ ከሚያደርገው ድጋፍ በተጓዳኝ የየአካባቢው ሰላም ለማስጠበቅ ያላቸው ሚና ከፍተኛ መሆኑን አቶ አለማየሁ ጢሞቴዎስ ገልጿል። ለአካባቢው ሰላም እንዲቆም ከማድረግ አኳያም የንግዱ ማህበረሰብ ትልቅ ጉልህ ሚና ያለው በመሆኑ በሆቴሎቻቸው የሚያርፍ እንግዳ ማን እንደሆነ፣ እዛ አካባቢ የሚቀመጥ የሚወሩ ነገሮችንም ጭምር የሆቴል ተቋሞቻችን ለመንግስት የቅርብ መረጃ ምንጭ ሆኖ እንዲያገለግሉም ጭምር ከማድረግ አኳያም ሰፊ ስራዎች የተሰሩበት መድረክ ነው። የክልሉ ሰላምና ጸጥታ ቢሮ ያዘጋጀውን የምስጋናና እውቅና ዝግጅት የሚያበረታታ መሆኑን፣ ለቀጣዩም ድጋፍ መዘጋጀታቸውን በምስጋና መርሃ ግብሩ ላይ የተገኙ ባለሀብቶች ነግረውናል። በጣም ደስ ይላል። ምክንያቱም የመጀመሪያው ሀሳብ ሲፈልቅና ለዚህ ሀሳብ ነጋዴው ወይም ግለሰቦች መተባበር እንዳለብን አምነን ነው እያንዳንዳችን የገባ ነው። ምክንያቱም በዓለም ላይ ትልቁ ነገር የሚባለው ሀገር ነው። ሁለተኛው ነገር እንደገና ደግሞ የህግ የበላይነት ነው። ሀገርና የህግ የበላይነት ባልሰፈኑበት ሁኔታ እኛም መነገድ፣ መስራት፣ ማትረፍ፣ መኖር ሁሉ እንደማንችል የምናውቅ በመሆናችን ጥሪው ልክ በሚደርሰን ሰዓት የራሳችንን እንቅስቃሴ በማድረግ የገንዘብና የንብረት መዋጮ እንዲደረግ ነው ያደረግ ነው። እዚህ እኛ ሰላማዊ ቀጠና ሆኖ የምንሰራውና ተደስተን የምንኖረው የምንበላው የምንጠጣው ሀገራችን ሰላም ቀጠናው ሰላም ስለሆነ ነው። በሚቀጥለው ፍቃደኛ ጓደኞች አሉ። ውጭ ያሉትን የተራቡትን የታረዙትን ለመጎብኘት ለመሄድ እየተመካከር ነው የመጣ ነው። ቀጣዩ ጉዞ ወደ አፋር መሰል ድጋፍ ተጠናክሮ እንዲቀጥልም በመስራት ላይ መሆኑን የነገሩን የአዋሳ ከተማ ንግድና ዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አቶ አማን ሹረላ ናቸው። እንደተባለውም ያው ጦርነቱ እስካልቆመና እስካላበቃ ድረስ ድጋፉም የሚቆራረጥ አይደለም፣ የሚቀጥል ነው። ከዛ ጋር በተያያዘ አሁን በቀጣይ የሚታሰበው ምንድን ነው? የአፋር ተፈናቃዮች በጣም ብዙ ናቸው። አፋር በስፋት የንግዱን ማህበረሰብ ንቅናቄ ሰርተን ከፍተኛ ድጋፍ ወደ አፋር ይዞ ለመሄድ እቅድ ይዘናል።